ናችሁ? መዓዛ ነኝ ከባህል ዩቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከላይ ስትገቡ ያያችሁትን ብዙውን ጊዜ እራት ላይ የሚበሉ የዲነራል የሚባሉ ዳቦዎች፣ እነዚህ ዳቦዎች እንግዲህ ልክ አሁን የምታዩትን ይሄንን የአትክልት የሰራሁትን አይነት የአትክልት ምግቦች ወይም አሳ ነገር እራት ላይ የሚበሉ ነገሮች ወይም የፈረንጅ ምግቦች ብዙ ጊዜ ሲታዘዙ እነዚህ ምግቦች ሆቴል ራሱ ቀድመው በአዋዜ ይቀርባሉ እና በጣም ቆንጆ ናቸው። ተጠቀሟቸው። እንደምታዩት ስክሪን ላይ ሁሉንም ልኬት ጽፌያለሁኝ። ወተት፣ እርሾ እና ስኳር አድርጌ እዚህ ጋር እንደምታዩት እንበጠብጠዋለን፣ እናቀላቅለዋለን። ስኳሩ ትንሽ እስኪሟሟ ድረስ እንደዚህ ማማሰል አለብን። ስኳሩ መሟሟቱን ካረጋገጥን በኋላ 2 ኩባያ ነጭ ዱቄት፣ ይሄን የምታዩትን ኦል ፐርፐዝ ነጭ ዱቄት እንነፋና እንደዚህ እናደርገዋለን። መንፋት ሁልጊዜ ጥሩ ነው፣ አየር እንዲገባው ማለት ነው። ብቻውንም ቡና ቁርስ ማድረግ እንችላለን፣ ለብዙ ነገር መጠቀም እንችላለን። ጨው ጨምሬ እቀላቅለዋለሁ ማለት ነው። በጣም ልልት አድርጌ ነው የማደርገው። ለምን በግማሽ ሰዓት በቃ ግማሽ ሰዓት ብቻ ቡክቼ ነው የምጋግረው። ልክ እራት በቃ ብዙ ጊዜ የፈረንጅ ምግብ እራት ላይ ስንሰራ ዶሮ አርስቶ የሆነ ነገር፣ አሁን ዶሮ አርስቶ ብትሰሩ ፕሮቲንም ነው በዛ ላይ ቀድሞ በቃ አርስቶ አሁን ከመበላቱ በፊት እነዚህ በአዋዜ ሲበሉ በጣም ደስ ይላል። ሆቴልም ኢትዮጵያ ውስጥ እንደዛ ትልልቅ ሆቴሎች ውስጥ ቀድመው ሌላ ምግብ እስከሚመጣ ድረስ ሱፕ ሲያቀርቡ እነዚህን ዳቦዎች በአዋዜ ያቀርባሉ አይደል? እና የምናላላው ቶሎ እንዲነሳልን ነው። ጥንክር ካለ እንደ ልባችንም ቅርጽ ለመስጠት እንደ ልባችን ለማድረግም አንችልም። እና እንደዚህ ሸፍነን ግማሽ ሰዓት ብቻ እናቆየዋለን። በግማሽ ሰዓት ውስጥ ይነሳል። ከዛ እጅ ላይ የሚያጣብቅ ስለነበረ እንዳያችሁት ላላ ነው ምን አድርገን ነው የምናደርገው። በኋላ ላይ በዱቄት ነው ጠንከር የምናደርገው እና ሸት የምናደርገው። መጀመሪያ ዝም ብዬ ቀላቅዬ ነው ያደረግኩት፣ በእጄም አልነካሁት አይታችሁት ከነበረ። ከዛ እጃችንን ትንሽ ትንሽ ለቀቅ እንዲያደርገን እንዳይዘን ክብ ክብ ስንሰራ እንዳይጣበቅ እጃችን ላይ ብቻ ትንሽ ነጭ ዱቄት እየነሰነስን ትንሽ እንደዚህ አሸት አሸት እናደርገዋለን። ስለዚህ 2 ኩባያ መጠኑን ይችኑ ነው የጋገርኳትን ከሆነ የምትሰሩት 2 ኩባያ ነጭ ዱቄት ይህንን ያዘጋጀነውን እንቆርጠዋለን። 30 ቦታ ነው የምቆርጠው። በቃ በግምት ዝም ብላችሁ መቆራረጥ ነው ማለት ነው። በኋላ ላይ ክብ ክብ ስታደርጉ አንዱ ትልቅ አንዱ ትንሽ ከሆነ ከአንዱ እየቦጨቁ ወደ አንዱ እየወሰዱ ክብ ክብ ነገር እያልቦለቦልን ማስቀመጥ ነው ማለት ነው። የሆነ የሚያምር ቅርጽ እንዲሰራ ለማድረግ ነው ማለት ነው። እና ትንንሽ ሆነው ያምራሉ። እንግዳ ካለብን የሆነ ጉዳይ ካለን ቤታችን ራሳችን እራትም ዘና ያለ እራት እረፍት ቀን ላይ መብላት ከፈለግን የሆነ ፕሮግራም ካለን የፈረንጅ ምግብ ከሰራን ዳቦ ከስላይስ ዳቦ ከምናምን እነዚህ በጣም ትኩሱ ሲቀርቡ በአዋዜ በጣም ደስ ይላሉ። እንደዚሁ ዝም ብለን ክብ ክብ እየሰራን እንደነገርኳችሁ እያስተካከላችሁ እያመጣጠናችሁ 30 ቦታ ነው ማለት ነው ይሄንን የዛሬውን ቅርጽ የምናገኘው። እና ለመገመት እንዲመቸኝ ነው የምቆጥራቸው። የቆረጥ ቆረጥ ቆረጥ አድርጎ ቅርጽ ከመስጠታችን በፊት 30 ቦታ እንትን ማለት። ሳህኑን የምጋግርበት እቃ ላይ እንግዲህ ይችን ክብ ሳህን ያደረግኩት ሻርፕ ክብ እንዲመጣ ነው መሀል ላይ። መጠኑን በግምት ከማድረግ እሱን እንደዚህ ይጠቀማለሁኝ እንደምታዩት ማለት ነው። ከዛ ሌሎቹን ዙሪያውን ይደረድራቸዋለሁኝ። አንዷን ደግሞ ጠፍጠፍ አድርገን መሀል ላይ የአዋዜ ማስቀመጫ እናደርገዋለን ማለት ነው። እንግዲህ አዋዜ ብቻ ሳይሆን ሌላም ነገር የምንፈልገው ነገር ካለን ብዙ ነገር
መሀል ላይ መደረግ ይችላል ማለት ነው። እንግዲህ ብዙ ነገሮች አሉ አይደለም ቀላቅለን መብላት የምንችላቸው። አዋዜን ያደረግኩት እኔ የነበረኝን አዋዜ በነጭ ሽንኩርት፣ በተፈጨ ነጭ ሽንኩርት፣ ትንሽ ነጭ ሽንኩርቱን ጠበስ አረኩኝና አዋዜውን እላው ላይ አድርጌው። በጣም ነው እንደዛ ስታረጉት የሚጣፍጠው። ነጭ ሽንኩርቱ አዋዜው ላይ ሞቅ ብሎ ይሰማና በጣም ይጣፍጣል ማለት ነው። እንደዚህ ቅርጽ ከሰጠን በኋላ አንድ የእንቁላል አስኳሉን መቀባት፣ ቆንጆ ከለር እንዲሰጥልን እንቀባዋለን ማለት ነው። ይህን እንግዲህ በ180 ለ20 ደቂቃ መጀመሪያ ፕሪሂት በተደረገ እንደምታዩት በጣም ቆንጆ ሳህን ላይ ተደርጎ እራት ላይ ሲቀርብ ይሄ በጣም ነው ደስ የሚለው፣ በጣም ነው የሚያደምቀው። የምትፈልጉ ከሆነ ሰሊጥ መነስነስ፣ ጥቁር ቅመም፣ ጥቁር አዝሙድ መነስነስ፣ በተለያየ ጊዜ የተለያየ እኔ ራሱ እንደዛ አደርጋለሁኝ። እንደፈለጋችሁ አድርጋችሁ መጋገር ትችላላችሁ። አዋዜውን እንደዚህ መሀል ላይ ስለዘጋ ነው መሀል ላይ እንደዚህ አዋዜውን ማድረግ እንችላለን። በቃ በጣም ቆንጆ በቃ በጣም ቆንጆ ነው የሚሆነው። ሌላውም ምግብ ትቶ ሁሉም ሰው ይህንን መብላት ይፈልጋል። ትኩስ ነው የምታቀርቡት፣ ትኩሱ እንደነገርኳችሁ በአዋዜ በቃ። ሌላውም ምግብ እየተበላ በመሀል ይሄ አዋዜ እየተጨመረ ነው በደንብ የሚበላው እና በጣም ከወደዳችሁት ላይክ ማድረግ አትርሱ።